አርዲ ቤተልሔም ይባላል። እሱ አባቴ ነው። አብርሃም ይባላል። እኔ ግን አብርሽ ነው የምለው። ጓደኞቼ አባቢ ባዩ ብለው ይሞክሩ ነበር። ነገር ግን አባቢ ስለው የሌሎች ልጆችን አባቴ ጠራ ይመስለኛል። እኔ አብርሽ ብለሻለኝ። ይሄ የምቀስቀሻ ማጂክ ነው። እንዴት ቀስቀሳት አብርሽ? ማፈራምሽ ታስተኛች። ታዲያ እዚህ ነው እንደሚተኛው? ደሞ በልደት ቀን ያነጫልጫል ይባላል እንጂ እንቅልፋ የሚቆረጥ እንዴ? ይቆረጥ? ቆጣሉ ይቆረጥ? እናንተ ቀን ደሞ ማለቀ። እሷ ማሜናት ኤልሳ ትባላለች። ልብስን ልብስበት ረብቷል። ማሚ በአንድ ዓለም አቀፍ እርዳታ ድርጅት ውስጥ ፓትሮ ክፍያ በጻፍም ትሰራለች። አብርሽ ደግሞ በአንድ አስጎብኝ ድርጅት ውስጥ ፍርነት ያከለክላል። ቤታችንን ተከራይተን ቢሆንም ቆንጆ ቤት ስላለን ወደዋለሁ። አስተማሪ ትቸርነጀት እየኖር መደሰት ከቻለን ሌላም ያስፈልገናል ብለ ይለን።
ዛሬ ልደቴን ያከበርኩኝ ነው። እሱ ፍቅር ይባላል። ያውሽ ጓደኛ ሲሆን እሷ ደግሞ ሳራ የቢኒንጀራ እናቱ ናት። ቢኒያም ማለት ቪዲዮ የሚቀርጽ ሲሆን የማሚው እንደም ነው። እኔ ደስ ስለምልኝ ስጠራው ቢኒ ነው የምለው። አንዳንድ ጊዜ ሲያናደኝ ደግሞ አጎቴ እለዋለሁ። እንደሱ ላይ ወድም ትልቅ ሳይሆን ይመስለዋል። ቢኒያም እና ማሚ በእናት ሲገናኙ በአባት አይገናኙ። የማሚ እንጀራ አባት የማሚ እናት ስለሞቱ ሳራን አግብቷል። የልጃችን ልደት ላይ ስለተገኛችሁ እኔም ባለቤቴ በጣም እናመሰግናለን። እግዚአብሔር ያክብርልን። ዋናውና ትልቁ ነገር እኔና ኤልሲ የተገናኘንበትን በወረቀት እናቅርብ ላይ ነበር። እኔ ግን ከትምህርት ከራኩ ብዙ ጊዜ ነው እምታነብልኝ ራሱ ቤት ይሄ ይሻለው። እንግዲህ ምናስታውሰውን በቃል ብንነግራችሁ ይሻላል። በነገራችን ላይ ይሄንን ምናደርገው የቤተልሔም ልደት ይሄንና ኤልሲ የተገናኘንበት ቀን የአንድ ቀን ልዩነት ስላለው ነው። አንድ ቀን አይሞላም አብሽ፣ ያ 10 ምናምን ሰዓት ልዩነት ነው። ቤቲ ለሊት 6 ሰዓት ተወለደች፣ እኛ ከአንድ አመት በፊት 3 ሰዓት ላይ ጠዋት ተገናኘን። እንግዲህ ከ3 አመት በኋላ 15ኛ አመታችንን ከቤቲ ልደት ጋር በጣም በደመቀ ሁኔታ እናከብራለን። ስለዚህ ለዛሬ ግን እንዴት አድርጌ በጀ እንዳስገባሁት እንገራችሁ። ጀምራለሽ አንተ ራስህን አረጋጋ እንጂ መጎዳት እኮ የለብህም። ሌላ ሴት መውደድ እየቻልክ ለምን ራስህን ትጎዳለህ? እኛ ጋር እንኳን ስራ ከጀመርክ ስንት ጊዜ ሆነ? 2 ወር። እሺ ለምን ጠጣ? አቆማለሁ ብለኸኛል ነበር? ምን አለበት ገንዘብን ከምትጠጣበት ያቆምከውን ትምህርት እንኳን ብትቀጥል። ከሰዓት በኋላ መጣብሰድ ይላልሽ። ኤልሲ አንድ ያናግሪ። ኤልሲ አንድ ያናግሪ። በጣም ነው የምወድሽ። ምን አልክ? በጣም ነው የምወድሽ። ምንድን አልክ? ልብሽ ማለት በጣም በጣም ነው። እንግዲህ እነዚህ ነገሮች ስበው እጇ ላይ የወደኩት ባልስበ ነበር። ሚገርም አግኝተ ነው ግን ምን ያደርጋል? ወዲያውኑ ጉድ ሰራች። እንዴ ምን አደረኩ? ቤቲን አረገዝኩ እንጂ ምን አደረኩ? እኔ እኮ የድሮ የሚያወራሁት
እንኳንም ማረገዝናት እንኳንም ወለድናት። በዚህ ምክንያት ነው ከናት ጋር ተጣላ። ከዛን ቀን በኋላ እናቴን ሳላል ምን ይሄስ ተርቱም ጭብ አው ግን ትዳር እናትም አባትም ነው። ፈጣሪ ደግሞ አብርሽን ስለሰጠኝ በጣም አመሰግናለሁ። እኔ ማንንም ይልኝ አብርሽ ማን እርስ በርሳችን ነን እናትም አባት። እኔ አሁን ውጭ ሀገር ካለችው ታላቅ እህቴ ጋር ህጻናት ማደጊያ ውስጥ ነው ያደግነው። አሁን ኤልሲ ያነሳችው ነገር እኔ ትርጉም አለው። እኔ ህይወት ያለኝ ሲሆን ትርጉም አረ እነዚህ በሶልደ ስለራሳቸው ታሪክ ያወራሉ እንዴ? ሁላችሁም በልደቴ ላይ ስለተገኛችሁ በጣም አመሰግናለሁ። ደምራችሁ እና ኮመሽ ወይ እሺ እሺ ደህና ነው ቻው ይወት ከሰው ጭባሉ ነው። ነሽጥን ምን ይበቃ ቢላ ትናለ ቢላ ሳ ያው ነገራት እንደጋናችሁ እንመጣሽ ተናደሩ። ከመቼ ወዲህ ነው እኛ ምናነሳስ? በእኔ እና እሹ ያት እጅ ንገሪያት። እኔ እኮ እችላለሁ። እጅ ንገሪያት አልኩሽ። ማሚ እና የራሱ ተብሏል። ዛሬ በጣም ድክም ነብሎኛል። ቤትዬ ተነሳሳው። ግድ የለም እኔ እናት ነኝና አብረን እናንሳሳለን ያለ ግድ የለም።
ነይ ዋክሽን አብረን እናነሳሳው። የራስህ ጉዳይ በይ። አንቺ ለዛሬ ቀጣ ስለተከመኝ ነው። የኔ ማር የኔ ማር እንደው በቤት የሞትስቲ ነይ ነይ ቢያት። እባክሽን የኔ እናት ይቅርታ አድርጊልኝና እኔ ከጨከንሽብኝ ግን እኔ አነሳሳዋለሁ። ዶኒ የሌለው ቀን ምን ይወጣችኋል? መጣላችሁ እሺ እኔ ራሴ እመጣለሁ ብላለች። አንተ ባይገባ ኖሮ እኔ ነበርኩ ማቀው። ብዙ ጊዜ ናዩኒ ቤት የምንሄድ ቢሆንም እኔ ቢኒን ለማግኘት ብዬ እንጂ ደስ አይለኝም። ምክንያቱም ሳራ የምትወደኝ አይመስለኝም። ዛሬም ባንሄድ እያልኩኝ ነው የመጣው። ዴ እመጣለሁ ብለሻት እንዴት ነው የታመመ ሰው ልጠይቅ ማለት? ትናንት እኛ ጋር መጡ፣ ይበቃ ነበር። ምሳ እራት እያሉ መመላለስ ምንም አልተመቸኝ። ደግሞ ምሷ ጋር ከመሄድ በሽታ ላይ መጠየቅ ነበር። ድካሙ አይታይሽ? ማድከም ነው ለኔ ባ። ምን እያሰብሽ ነው? አንተ ስለፈለክ ብቻ ግድ ነው የሚሄዳለህ? ካልፈለኩስ? ደም ከዚህ በኋላ ባን ሄድ ማለት ነገር ስለ ሁሉ አብሽ ነው። ምንም መነጋገር አልፈልግም። ዛሬ ምን ሄደው አንተ ላለማሳዘን ብዬ እንደሆነ ታዲያ ለምን አንመለስ? እንመለሳ አንቺ ምን ሆነሽ? ለምን ካልኝ ድብያችሁ ነበር? ቤቲ እሺ ነው የምትጮህ?
ከአሜሪካ የመጣው ገና ከአመት በኋላ ነው። አይዞክሽ ሻላቸው ሽንት ይመጣ ከደንሽ ስኮማል ሸናሽ ምን ነካ ተጫውት እንጂ አሌክስ ሰጠኝና ላሳየ እዛም ጩና አይዋለሁ እዚ በል ባክ ተነስ አንተ ደሞ ያምርብህ ፕሊስ እሺ ሞታብሽ እሺ በይኝ ስሞታብሽ ግድልሽ እሺ በይኝ እሺ በይኝ ናዚ ተራሳብሽ ትርቀት በል ተነስ ቢኒዬ ሳራ ግን እንዴት ናት አሁን? ትልልቅ ሰዎችን አትመኛችሁ። አሁን ደና ይሁን ትንሽ ቆይቶ ደግሞ ቆጥሩ። ግን ለምን ይመስላል እንደዚህ የሚሆኑት? እነሱ ይፈልጉት እንዲሆንላቸው ነው። እኔ ግን ከሁሉም ማውቀው ሳራ ትገርመኛለች። ሁሉንም የምታሸንፍ እኮ ነው የሚመስላት። አባቢን እኮ ትቆጣለች። እንዴት ለማይነሰ እኮ እሺ ብኛል። እሺ በእኛል አንዳንዴ ወጥሻሲ ወጥ ሄዱ በቃ ሄዱ ማለት ነው። ምን እንገራችሁ? ታቸው ራሳቸው ይመለሱ የራሳቸው ጥፋት። ግን ቤቲ ለምን ዛሬ እኛ ጋር አታድሪም? ባልመጡ እንዴ አንተ ራፍ እንጂ እኔ እዚህ ማደር አልፈልግም። ደግሞ ይመለሳሉ። እሺ እንደውልላቸውና ተመለሱ ይምጡ። አንተ እዚህ ጠብቀኝ እኔ ደውዬ እመጣለሁ። ምን አሰጣው? እሺ እኔ ምን አጎደልኩብህ? ይሁቴን ሁሉ ሳይቀር ሰጣው። እሺ ምን አጣው ብለህ ተከዘከሳለህ አንተ? አንተም ቀናት ጭነቅብኛ ንቀርና ተከፋ ስትነቅቅል ነው። አንተ ግን ከሷ በሰ እሷ እኮ ነው ይችላል። አንድ ጊዜ ባለጌው እሷ ነው ስለተባለ በእሷ ያሳበባል ብለህ ቆሮ ተሳስተሃል። መኝታ ቤቷ ድረስ ሄደላት እሷ አትለኛለህ አንተ? ስልክ መደወል ፈልጋለሁ። ያልሽ ፈልግ እዛ አካባቢ ነው። አንተ ምን አይነት አይናውጣ አሁን? ሄሎ አብርሽ። ወይ ቤቲ። ምን ናችሁ ነው ታችሁ እየሄዳችሁት? ቤቲ መጣ። እሺ ቶሎ ብላችሁ ደግሞ ይቅርታ ካልጠየቃችሁ። እዚህ ጅባንት ላይ መብት የኔ ነበር። ኦኬ ደግሞ ብላይ ድብሬ አንተ ሴት ሄሎ
አብሮሽና ማሚ ትላንትና ማታ ወደ እኔ ሲመለሱ የመኪና አደጋ ደርሶባቸው ማሚ በአደጋው ምክንያት ወዲያው እንደሞተች ተነገረ። እንደሆነ ባልገባኝ ሁኔታ የማሚ ለቅሶም ቶሎ እንዲበርድ ተደረገ። ቸርነጀር ደግና ጥሩ ሰው ናት። ችግሬን ጠየቀችኝና የቤታችን ሁኔታ በሙሉ ነገርኳት። ስታዝንልኝም ደስ አለኝ። አብርሽ በሶስት ሳምንቱ በደንብ ነቃለኝ። መራመድ እንደማይችልና የእግራችሁ እንደተቀጠቀጠ ሰሞን ዶክተሩ ለፍቅር ሲነግሩ ሰምቻለሁ። አብርሽ አልተሻለ? ደህና ነኝ። ታዲያ ወደ ቤት አንሄድ? እንሄዳለን ቤት።
I'm going to go to the house. ስለታለሁ አንቺ ጅና የተበላሽው አንሶላ አለ አይደል የቆሸሸው እሱን ትዘፈዝፊና ከትምርት ቤት ስትመጪ ታጥበዋለሽ ቀጥይ ነቀስ እንት መስላለች በላይ ባደር ግን ልትገረም አይከብድም። ልክሱን ተውና የደም ግፊት እንዴት ነው? የቤት ኪራይ ሳምንት አልፎታል ብሎኛል። አብርሽ የመብራትን ብር ቅርታ ሳራ ቤት እንዴት ዘይ ነገር ሲኖር ለኔ ንገርኛል አልኩሽ ደሞ ይሄ ነገር ለሐስብሽ አይገባ የዚህ ወሬት ምርት ቤት ክፍያሽን ከቢኒያም ጋር ከፍየልሻለሁ አስቤዛም ከስር ከስር ይገዛል ምንም ችግር የለም ገባሽ እኔ ደሞ ሳልመጣው ይያላችሁ ገባሽ ሰራት ኑር ምንም ነገር አይቆልባችሁ እንዳክሽ ነው እስከምጥን ስለደረሽ ተከታታይ ገባት ወጥ ለምንድነው ምን አቅልሻለሁ ነኝ ጫ ስለሚያስጠላ ማሚ ምን እንደምትወድ ታቂያለሽ እንጀራ በምስር ወጥ ሽታው ያጓጓይ ነው ደደጋሳ አንተ አንዴ ደሞ ሳትሰናበት እንት ይወጣ ወንዴ ነሽ ካንቺ ጋር ሰላም አብርሽ ምስር ይወዳል አንቺ አትውጪ ወይ ምን አመተኛች ፈተና ተረሰብሽ ደርሷል ማሚ ብትኖር እኮ ታስብ ከዚህ በፊት 50 ጊዜ የሷን ስም እንዳታነሽብኝ አላልኩሽ አላስጠነቀቅኩሽ ደምቆ አደለሽ ከትምርት ይቀራሽ እምትዋጣሽ ንገርኛ ናፍቀኝ እኮ ነው ገና ማርግለታ ተቃረብኛለች እሺ አንቺን ናፍቀች አትወጃትም ነበር ደግሞ ሰውን አይወደታል ተወጃትም ማለት ነው ምን አባሽ ተቀጭብኛለሽ ዘይ ሻለኛ ማይ ደግሞ ታመጣለች እንዴ አንተ ትሁን ደግሞ ያደርገ
ልጅ እኮ ናት። ለምን እንደዚህ ትናገሪያታለሽ? አምሽ እንዲሞን ሳስበው ወደ ብሶኛል። በጣም ይቅርታ አድርግልኝ። ሁልጊዜ ይቅርታ ምን ያደርጋል? እንደውም ከዚህ ቤት ይችልኝ። አዎ ይችልኝ። ይችልኝ። ለምን ሳብሽ ቤትም ያናግራታል? እንደውም ከዚህ በኋላ እዚህ ቤት አትምጭ። ምንም ማታውቅ ልጅ አለ ኃጢአቷ ለምን ትኮንኛታለሽ? ቻት ብዬ ሳምንት ሙሉ ቻለችሽ። ከዚህ በላይ ምን ታርግሽ? እኔ እኮ ምንም አልተናገርኳት። አብርሽ አብርሽ አትበይ። በቃኝ። አልፈልግም። ከዚህ በኋላ ይበቃኛል። ሂጂልኝ። እስከ ዛሬ አደረግሽልን በጣም እናመሰግናለን። አሁን ሂጂልኝ። ሁለተኛ እዚህ ቤት አትምጭም፣ አትድረሽ። እንደዚህ ከሆነ ማለት የትም አልሄድም። እነካችሁ ተረጋጉ እንጂ ፖሊስ ጥርቼ ከማስወጣሽ ውጪ ልኝ። አብርሽ ለኔ ፖሊስ ለኔ ፖሊስ ሳቢስ ሰዎች የተወሰነ ነገር ማድረግ እንዲችሉ ያን ግፊት አድርጋለሁ። ሳራ ቤታችን መምጣት ካቆመች ነው ፍቅር ወደ ክፍለ ሀገር ከሄደ ወር ሞላ። ቤቲ ምንድነው እሱ? ሰላም ነው? ቤቲ ምን ሆነሻል? አብርሽ ከእንዴት ገንዘብ አለ? አብርሽ
ሰላም ገንዘብን ጠቃት እንዴ? ሁለተኛ እሷን ስም እዚህ ቤት እንዳታነሽብኝ። ሁለተኛ ህይወቴን ያመሰቃቅርች አንሱ ይቅርታ ብለኝ ትመጣለህ ትበለኝ? አብርሽ ማሚ መክረው ገንዘብ የሚያጠራቅም የነበረ ቢሆንም እህቱ ትምህርቱን ሊቀጥል ፈልጎ ያጠራቀመውን ብዙ ብር ወስዳ ውጭ ሀገር ከሄደች በኋላ በፍጹም ገንዘብ ማጠራቀም የሚባል ነገር እንደጠላ ነገረኝ። እንደፈራሁት አይደለም። ደህና ነህ? ቤቲ ሻይ? ነይ በጭራሽ ነይ ቁጭ በይ። ሌላ ጊዜ ይሆንልኝ። አሁን ቸኩላለሁ። ግድ የለም ይቅርብኝ፣ ቸኩላለሁ። የመጣሁት ያው አንተንም ጠይቄ እግረ መንገዴንም ስለ ቤቲ ላወራ ነው። በጣም ጎበዝ ተማሪና ጥሩ ባህሪ ያላት ልጅ አለች። ታድልሃል። አመሰግናለሁ። ቤትዬ ሰሞኑን ትንሽ ሁኔታዋ ግራ የሚያጋባ ነበርና ስጠይቃት ብዙ ነገር ነገረችኝ። እናም አንድ ቤቴን ብታናግራት ብዬ የማስበው ነገር ሰሞኑን በነበራት ፈተና ውጤቷ አሽቆልቁሏል። የተቻላትን ያህል ብታጠና ጥሩ ነው። እኔም የተቻለኝን ያህል ልረዳት እሞክራለሁ። ስለ እኔ ማውራት እንደጨረሱ ቤት ውስጥ ስላለብን ችግር፣ ስለ እኔም የትምህርት ቤት ክፍያ፣ የትራንስፖርት ችግር ዙሪያ አወሩና አብርሽ የቤት እቃዎቹ እንዲሸጡ መፈለጉንና የሚሸጥልን ሰው እንደሌለ ነገራት። ትጀርነጃት ልትተባበረን ተስማምታ ብዙ እቃ በአንድ ጊዜ ከመሸጥ ቀስ በቀስ እንዲሆን ነገረችን። ሳራ አንቺ ለዚህ ቤት ብትደርስ ብላ እኔ እና አስከረን አስጠንቃ ነው ያለች። ግን አብርሽ እንዴት ነው? ደህና ነው። እዛ ታች ሰፈር እኮ ነው የገባ ነው። አትመጣ? የት ሰፈር? እዛን ነገር ማማ እንዳላለ እንዲህ ጥፍ ብላ ያለሁ
ርካሽ በተባለው አጋ አንድ ቤት ተከራየ። እስኪ ቤት ተከራይቶ ከመኖሩ ጎረቤቶቻችን ጋር ቶሎ ተግባባን። ከውጭ የምትመጣ ሊዲያ ስትሆን ተማሪ ናት። በሩ ላይ ተቀመጠው ግርማ ይባላል። የአርሴማ ባል ነው። አርሴማ ኬክ ቤት በአስተናጋጅነት ትሰራለች። ግርማ ደላላ ነው። ሁሉም ጥሩ ሰዎች ናቸው። ቤቲ ከማጋኑ ተዋል። ከግርማ ጋር ነው ሰላም እያለኝ ነበር። አሁን ሄዷል። ምነው አብርሽ? በቃ ሂጂ ስሪ። አብርሽ ማታ ገና ልጠብ። እሺ። አርዲ ቤተልሔም ይባላለሁ። እሷ አባቴ ነው። አብርሃም ይባላል። እኔ ግን አብርሽ ነው የምለው። ጓደኞቼ አባቢ በይ ብለው ሞክሬ ነበር። ነገር ግን አባቢ ስለው የሌሎች ልጆችን አባት ጠራ ይመስለኛል። እኔ አብርሽ ብለው ይሻለኛል።
እልሲ እንዴ? አት? እህ? ወጥ ተዛተን ተንሽ ተነሽ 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 እሄ የምቀስቀሻ ማጂክ ነው። እንዴት ቀስቀሳት አብረሽ? ማፋታምሽ ታስተኛች። ታዲያ እዚህ ነው እንደምትተኛው? ደሞ በልደት ቀን ያነጫልጫል ይባላል እንጂ እንቅልፋም ይኮን እንዴ? ይኮን ቆጣሎ ይኮን። እናንተ ቀን ደሞ ማለቀ። እሷ ማሜ ናት። ኤልሳ ትባላለች። ልብስን ልብስበት ረብቷል። ማሚ በአንድ ዓለም አቀፍ እርዳታ ድርጅት ውስጥ በጥሩ ክፍያ በጻፍም ትሰራለች። አብርሽ ደግሞ በአንድ አስጎብኝ ድርጅት ውስጥ በሹፌርነት ያገለግላል። ቤታችንን ተከራይተን ቢሆንም ቆንጆ ቤት ስላለን እንወደዋለን። አስተማሪ ትቸነጀት እየኖር መደሰት ከቻለን ሌላም ያስፈልገናል ብላ ይለ። ዛሬ ልደቴን ያከበርኩኝ ነው። እሱ ፍቅር ይባላል። ያብሽ ጓደኛ ሲሆን እሷ ደግሞ ሳራ የቢኒን ጀራናቱ ናት። ቢኒያም ማለት ቪዲዮ የሚቀርጽ ሲሆን የማሚው እንደም ነው። እኔ ደስ ስለምልኝ ስጠራው ቢኒ ነው ማለት። አንዳንድ ጊዜ ሲያናደኝ ደግሞ አጎቴ ይለዋል። እንደሱ ላይ ወድም ትልቅ ሳይሆን ይመስላል። ቢኒያምና ማሚ በእና ሲገናኙ በአባት አይገናኙ። የማሚን ጀራ አባት የማሚና ሰለሞቱ ሳራን አግብቷል። የልጃችን ልደት ላይ ስለተገኛችሁ እኔም ባለቤቴ በጣም እናመሰግናለን። እግዚአብሔር ያክብርልን። ዋናውና ትልቁ ነገር እኔና ኤልሲ የተገናኘንበትን በወረቀት እናቀርብ ላይ ነበር። እኔ ግን ከትምህርት ከራኩ ብዙ ጊዜ ነው እምታነብልኝ ራሱ ቤቴ እና ሚሻለው እንግዲህ ምናስታውሰውን በቃል ብንነግራችሁ ይሻላል። በነገራችን ላይ ይሄንን ምናደርገው የቤተልሔም ልደት እኔና ኤልሲ የተገናኘንበት ቀን የአንድ ቀን ልዩነት ስላለው አንድ ቀን አይሞላም አብሽ፣ ያ 10 ምናምን ሰዓት ልዩነት ነው። ቤቲ ለሊት 6 ሰዓት ተወለደች፣ እኛ ከአንድ አመት በፊት 3 ሰዓት ላይ ጠዋት ተገናኘን። እንግዲህ ከ3 አመት በኋላ 15ኛ አመታችንን ከቤቲ ልደት ጋር በጣም በደመቀ ሁኔታ እናከብራለን። ስለዚህ ለዛሬ ግን እንዴት አድርጌ በጅ እንዳስገባሁት እንገራችሁ። ጀምራለሁ። አንተ ራስህን አረጋጋ እንጂ መጎዳት እኮ የለብህም። ሌላ ሴት መውደድ እየቻልክ ለምን ራስህን ትጎዳለህ? እኛ ጋር እንኳን ስራ ከጀመርክ ስንት ጊዜ ሆነ? 2 ወር። እሺ ለምን ጠጣ? አቆማለሁ ብለኸኛል ነበር? ምን አለበት ገንዘብን ከምትጠጣበት ያቆምከውን ትምህርት እንኳን ብትቀጥል።
ከዚህ ከሰዓት በኋላ መተውሰድ ይላልሽ። ኤልሲ ኤልሲ አንዴ አናግሪ። ኤልሲ ኤልሲ አንዴ አናግሪ። በጣም ነው ወድሽ። ምንልክ? በጣም ነው ወድሽ። እንድናልክ ነውሽ? ማለት በጣም በጣም ነው ወድ። እንግዲህ እነዚህ ነገሮች ስቦኝ ልጇ ላይ ይወጡት ባልስበ ነበር። ቢገርም አግኝተን ግን ምን ያደርጋል? ወዲያውኑ ጉድ ሰራች። እንዴ ምን አረኩ? ቤቲን አረገዝኩ እንጂ ምን አደረኩ? እኔ እኮ የድሮ ነው ያወራሁት። አሁንማ እንኳንም አረገዝናት እንኳንም ወለድናት። በዚህ ምክንያት ነው ከእናቴ ጋር የተጣላ። ከዛን ቀን በኋላ እናቴን ሳላል ቢኒዬን ስትወልድ ሞተች። አው ግን ትዳር እናትም አባትም ነው። ፈጣሪ ደግሞ አብርሽን ስለሰጠኝ በጣም አመሰግናለሁ። እኔ ማንም የለኝም፣ አብርሽም ማንም የለም። እርስ በርሳችን ነን እናትም አባት። እኔ ከአሁን ውጭ ሀገር ካለችው ታላቅ እህቴ ጋር ህጻናት ማደጊያ ውስጥ ነው ያደግ ነው እና አሁን ኤልሲ ያነሳችው ነገር እኔ ትርጉም አለ። እኔ ህይወት ያለ ኤልሲ ትርጉም የለ። አረ እነዚህ በሰው ልደት ስለራሳቸው ታሪክ ያወራሉ እንዴ? ሁላችሁም በልደቴ ላይ ስለተገኛችሁ በጣም አመሰግናለሁ። ጀምራችሁና እኮ መሸ ወይ? እሺ እሺ፣ ደህና ነው። ቻው። የቤትህን ከሰው ውጭ ባሉ ነው። መሸብን ሚድ በቃ ብኛ ያው ነገራት እንደጋናችሁ። አዎ እንመጣሽ። እሺ ደህና ደሩ። ይጥራታው
እቃዎቹን አንሳሽተው ራሳቸውን ተንቻለሁ። አሁን ራሳቸው አስተብለ ምን ከመቼ ወዲህ ነው እኛ እናንሳስ? በእኔ እና እሺ ያት ይንገረ እኔ ኮችላለሁ እንጂ ንገሪያት አልኩሽ። ማሚ ነይ ራስሽ ተብለሽ ዛሬ በጣም ድክም ነብሎኛል ቤትዬ ተነሳሳው። ግድ የለም እኔ እናት ነኝና አብረን እናንሳሳለን በያት ጅግበረ ነይ ዋክሽ አብረን እናንሳሳው። የራስህ ጉዳይ በይ። አልሺ ለዛሬ ቀጣ ስለተከመኝ ነው። የኔ ማር የኔ ማር እንደ በቤት የሞት ስቲ ነይ ነይ ቢያት እባክሽ ነይ እናት ይቅርታ አድርጊልኝና ነይ ከጨከንሽብኝ ግን እኔ አነሳሳዋለሁ። ዶኒ የሌለው ቀን ምን ይወጣችኋል? መጣኛችሁ እሺ እኔ ራሴ መጣለሁ ብላለች። ጠፋት ባይገባ ኖሮ ነበር። ብዙ ጊዜ እና ዩኒ ቤት የምንሄድ ቢሆን እኔ ቢኒን ለማግኘት ብዬ እንጂ ደስ አይለኝ። ምክንያቱም ሳራ የምትወደኝ አይመስለኝም። ዛሬም ባንሄድ እያልኩኝ ነው የመጣ። እመጣለሁ ብለሻት እንዴት ነው የታመመ ሰው ልጠይቅ ማለት? ትናንት እኛ ጋር መጡ ይበቃ ነበር። ምሳ እራት እያሉ መመላለስ ምንም አልተመቸኝም። ደግሞ እሷ ጋር ከመሄድ በሽታ ሊመጠየቅ ነበር። ድካሙ አይታይሽ? ማድከም ነት ለእኔ ባ ምን እያሰብሽ ነው? አንተ ስለፈለክ ብቻ አይገድ ነው የሚሄዳለሁ ካልፈለኩስ? ደም ከዚህ በኋላ ባን ሄድ ማለት ነገር ሰው ሁሉ አክሽኛው ምንም መነጋገር አልፈልግም። ዛሬም የምሄደው አንተን ላለማሳዘን ብዬ እንደሆነ ነው። ታዲያ ለምን አንመለስም? እንመለሳ። ቆይ አንቺ ምን ሆነሽ? ለምን ቃል ነው ብያችሁ ነበር ቤቲ? Thank you.
እሺ ነው የምትጮህ? አባቢ እኮ ከአሜሪካ የመጣው ገና ከአመት በኋላ ነው። አይዞክሽ ይሻላቸዋል። ሽንት ይመጣው። ቅድም ያልሽው እስካሁን አልሰማሽ? ምን ነካ ተጫወቱ እንጂ። አሌክስ ሰጠኝ ስናላሳየ እዚያም ጩና አይዋለሁ። እዚህ በል እባክህ ተነስ፣ አንተ ደግሞ አያምርብህ። እሺ በይኝ። ስሞታብሽ ግድ የለሽም። እሺ በይኝ። እሺ በይኝ። ናዚ ተነሳብሽ። ድርቀት ትበል ተነስ። ቢንዬ ሳራ ግን እንዴት ናት አሁን? ትልልቅ ሰዎችን አትመኛቸው። አሁን ደህና ይሆኑና ትንሽ ቆይቶ ደግሞ ይቆጡሽ። ግን ለምን ይመስላል እንደዚህ የሚሆኑት? እነሱ የፈለጉት እንዲሆንላቸው ነው። እኔ ግን ከሁሉም አዋቂዎች ሳራ ትገርመኛለች። ሁሉንም የምታሸንፍ እኮ ነው የሚመስላት። አባቤን እኮ ትቆጣዋል። እሺ በይኛል። አንዳንድ ሄዱ። በቃ ሄዱ ማለት ነው። ምን ንገራችሁ? ታቸው ራሳቸው ይመለሱ። የራሳቸው ጥፋት ግን ቤቲ፣ ለምን ዛሬ እኛ ጋር አታድሪ? ባልመጡ እንዴ? አንተ ራፍ እንጂ እኔ እዚህ ማደር አልፈልግም። ደግሞ ይመለሳሉ። እሺ እንደውልላቸውና ተመለሰው ይምጡ። አንተ እዚህ ጠብቀኝ፣ እኔ ደውዬ እመጣለሁ። ምን አሰጣው? እሺ እኔ ምን አጎደልኩብህ? ህይወቴን ሁሉ ሳይቀር ሰጠው። እሺ ምን አጣ ብለህ ትከሰከሳለህ አንተ? አንድም ቀን እንዳትጨነቅብኝ፣ አንድም ቀን እንዳትከፋ ስትለቀቅል ነው። አንተ ግን ከእሷ ብሳ። እሷ እኮ አንድ ጊዜ ባለጌዋ እሷ ናት ስለተባለ በእሷ ያሳብባል ብለህ ቆሮ ተሳስተሃል። መኝታ ቤቷ ድረስ ሄደላት እሷ ናት ትለኛለህ አንተ? ስልክ መደወል ፈልጋለሁ። ያልሽ ፈልጊ። እዛ አካባቢ አንተ ምን አይነት አይነው ታሁን? ሄሎ አብርሽ። ወይ ቤቲ፣ ምን ናችሁ ነው ታችሁኝ ሄዳችሁት? ቤቲ መጣ። እሺ ቶሎ ብላችሁ ደግሞ ይቅርታ ካልጠየቃችሁ። ከዚህ ጅባል ተላይ መብት ወይ ነበር? ኦኬ ስቴታን ብላይ ድብረ ይባል ስቴታን አንተ ኦሪዮ አንተ ስቴታን ኦሪዮ
አብሮሽና ማሚ ትላንትና ማታ ወደ እኔ ሲመለሱ የመኪና አደጋ ደርሶባቸው ማሚ በአደጋው ምክንያት ወዲያው እንደሞተች ተነገረ። እንዴት እንደሆነ ባልገባኝ ሁኔታ የማሚ ለቅሶም ቶሎ እንዲበርድ ተደረገ። ቸርነሽ ደግና ጥሩ ሰው ናት። ችግሬን ጠየቀችኝና የቤታችን ሁኔታ በሙሉ ነገርኳት። ስታዝንልኝም ደስ አለኝ። አብረሽ በሶስት ሳምንቱ በደንብ ነቃለኝ። መራመድ እንደማይችልና የእግራችሁ እንደተቀጣቀጠ ሰሞን ዶክተሩ ለፍቅር ሲነግሩ ሰምቻለሁ። አብርሽ አልተሻለ? ደህና ነኝ ደሽል። ታዲያ ወደ ቤት አንሄድ? እንሄዳለን ቤት።
ተዋል አልፈልግም ፍቅር እሺ በሉኝ ፍቅር ምንም ዝም ትለዋለህ ከዛሽ ቀን ጀምሮ ቤታችን ውስጥ አዲስ ህግ መተግበር ተጀመረ እና ማመን ታብት ማንም ሰው እንዳይገባ ተዘጋ እን ይወስድለታለሁ አንቺ ጅና የተበላሽው አንሶላ አለ አይደል የቆሸሸው እሱን ተዘፈዝፊና ከትምርት ቤት ስትመጭ ታጥበዋለሽ ቀጥ ነቀስ ምን ትመስላለች ችግር ኩሸት እንድስታስም ተስጨኛም ሺ ታረኩልን ይሄን ምን ችግር ነው ቢሆን አ እሺ ከዚህም በላይ ባደርግልን ልትገረም አይከብ እንድቀሱን ተውና የደም ግፊት እንዴት ነው የቤት ክራይ ሳምንት አልፎታል ብሎኛል። አብርሽ የመብራትን ብር ይቅርታ ሳራ ቤት እንደዚህ አይነት ነገር ሲኖር ለኔ ንገርኛል አልኩሽ። ደሞ ይሄ ነገር ለሐስብሽ አይገባም። የዚህ ወሬ ትምርት ቤት ከፍያሽን ከቢኒያም ጋር ከፍየልሻለሁ። አስቤዛም ከስር ይገዛል። ምንም ችግር የለም። ገባሽ? እኔ ደሞ ሳልመጣው ይያላችሁ። ገባሽ? ሰባት ኑር ምንም ነገር አይቆልባችሁ። እንዳክሽ ከመጣን ስለማለሽ ተከታታይ ገባቶ ለምንድን ነው ምን አቅልሻለሁ ነኝ ጫ ስለሚያስጠላ ማሚ ምን እንደምትወድ ታቀልሽ እንጀራ በምስሩት ሽታው ያጓጓይ ነው ደደጋሳ ማሚ ለቀር አለኝ ደሞ ሳትሰናበት እንዴ ወጣ ነው ማሚ ማሽካን ጭጋ ሰላም አይ ልክ ቤቴ አብሽ ይብቻው ነው በቃ ውስጥ አበቀኝ በቃ ይደርሳል አብርሽም ምስር ይወዳል አንቺ አትጪ ምን ነው ብትኛ አንቺ ፈተና ደረሰብሽ ደርሷል ማሚ ብትኖርኩ ታስቢ ከዚህ በፊት 50 ጊዜ የሷን ስም እንዳታነሽብኝ አላልኩሽ አላስጠነቀቅኩሽ ደምን ጓደለሽ ከትምህርት ይቀርሽ እምትበዋጣሽ ንገረኛ ናፍቀኝ እኮ ነው ገለ ማርግለታ ተቃረብኛለች እሺ አንቺ ናፍቀች አንተጃቱም ነበር ደሞ ሳሙና ይወደዳ ተጃቱ ማለት ነው ምን አባሽ ተጨኛለሽ ዘይ ሻለኛ ባይ ታስ ሞታ ታች ካ ጂ ወንደ ነገር አርግሽ
ብትወይ ነው አሽም ነው መሰጥሽ ታክሚያለሽ ቋንጣ ላይ ቆሎ ምንሽ አንቺ ዘላላ ታብሽ ልጆች እኮ እንደዚህ ናቸው አሁን ተመልሳ ትመጣለች ምን ማለት ነው ልጅ እኮ ናት ለምን እንደዚህ ትናገሪያታለሽ? አምሽ እንዴ ምን እንሳስበው ወልብሽኝ በጣም ይቅርታችሁ ሁሉ ግዜ ይቅርታ ምን ያረጋል? እንደውም ከዚህ ቤት ይጅልኝ አብ ይጅልኝ ይጅልኝ እንዴ ለምን ሳብሽ ቤት ምን ያናግራታል? እንደውም ከዚህ በኋላ እዚህ ቤት አትምጭ ምን ማታውቅ ልጅ ያለ ኃጢአቷ ለምን ትኮንኛታለሽ? ቻት ብዬ ሳምንት ሙሉ ቻለችሽ። ከዚህ በላይ ምን ታርግሽ? አንኩ ምንም አልተናገርኳት አብርሽ። አብርሽ አትበይ። በቃኝ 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 አልፈልግም። ከዚህ በኋላ ይበቃኛል። ይችልኝ እስከዛሬ አደረግሽልን በጣም እናመሰግናለን። አሁን ይችልኝ ሁለተኛ እዚህ ቤት አትምጭ አትድርግ። እንደዚህ ቆሞ አለ። የትም አልሄድም። እነካችሁ ተረጋጉ እንጂ ፖሊስ ጥርቼ ከማስወጣሽ ውጪ ልኝ። አብርሽ ለኔ ፖሊስ ለኔ ፖሊስ ስራቤት ሰዎችም የተወሰነ ነገር ማድረግ እንዲችሉ የሆነ ግፊት አድርጋለሁ። ሳራ ቤታችን መፍታት ካቆመች ነው ፍቅር ወደ ክፍለ ሀገር ከሄደ ወር ሞላ። ቤቲ ምንድነው እሱ ሰላም ነው? ቤቲ ምን ሆነሻል? አብርሽ ከእንዴት ገንዘብ አለቀ? አብርሽ ሰላም ገንዘብን ጠይቃት እንዴ?
ሁለተኛ እሷን ስም እዚህ ቤት እንዳታነሽብኝ። ሁለተኛ ህይወቴን ያመሰቃቅርችው አንሱ ይቅርታ ብለኝ ትመጣለት በለኝ። አብርሽ ማሚ መክረው ገንዘብ የሚያጠራቅም የነበረ ቢሆንም እህቱ ትምህርቱን ሊቀጥል ፈልጎ ያጠራቀመውን ብዙ ብር ወስዳ ውጭ ሀገር ከሄደች በኋላ በፍጹም ገንዘብ ማጠራቀም የሚባል ነገር እንደጠላ ነገረኝ። እንደፈራሁት አይደለም። ደህና ነህ? ቤቲ ሻይ? ነይ ነይ፣ በጭራሽ ነይ ቁጭ በይ። ሌላ ጊዜ ይሆንልኝ፣ አሁን ቸኩላለሁ። ግድ የለም ይቅርብኝ፣ ቸኩላለሁ። የመጣሁት ያው አንተንም ጠይቄ እግረ መንገዴንም ስለ ቤቲ ላወራ ነው። በጣም ጎበዝ ተማሪና ጥሩ ባህሪ ያላት ልጅ አለች። ታድልሃል። አመሰግናለሁ። ቤትዬ፣ ሰሞኑን ትንሽ ሁኔታ ግራ የሚያጋባ ነበርና ስጠይቃት ብዙ ነገር ነገረችኝ። እናም አንድ ቤቲን ብታናግራት ብዬ የማስበው ነገር ሰሞኑን በነበራት ፈተና ውጤቱ አሽቆልቁሏል። የተቻላትን ያህል ብታጠና ጥሩ ነው። እኔም የተቻለኝን ያህል ልረዳት እሞክራለሁ። ስለ እኔ ማውራት እንደጨረሱ ቤት ውስጥ ስላለብን ችግር፣ ስለ እኔም የትምህርት ቤት ክፍያ፣ የትራንስፖርት ችግር ዙሪያ አወሩና አብርሽ የቤት እቃዎቹ እንዲሸጡ መፈለጉንና የሚሸጥልን ሰው እንደሌለ ነገራት። ቲቸር ነጃት ልትተባበረን ተስማምታ ብዙ እቃ በአንድ ጊዜ ከመሸጥ ቀስ በቀስ እንዲሆን ነገረችን። ሰዎቹ ቤት ብትደርስ ብላ እኔ እና አስከሮን አስጠንቅቃ ነበረች። ግን አብርሽ እንዴት ነው? ደህና ነው። እዛ ታች ሰፈር እኮ ነው የገባነው። አትመጣም? የት ሰፈር? እዛን ነገር ማማ ደላለ እንዲህ ጥፍ ብላ ያለው
ርካሽ በተባለ ዋጋ አንድ ቤት ተከራየን። እዚህ ግቢ ተከራይተው ከሚኖሩ ጎረቤቶቻችን ጋር ቶሎ ተግባባን። ከውጭ የምትመጣ ሊዲያ ስትሆን ተማሪ ናት። በሩ ላይ የተቀመጠው ግርማ ይባላል። የአርሴማ ባል ነው። አርሴማ ኬክ ቤት በአስተናጋጅነት ትሰራለች። ግርማ ደላላ ነው። ሁሉም ጥሩ ሰዎች ናቸው። ቤቲ? ከግርማ ጋር ነው ሰላም እያለ ነበር። አሁን ሄዷል። ምን ነው አብርሽ? በቃ ሂጂ ስሪ አብርሽ። ማታ ገና ልጠብቅ።